ሰላም ተንካቼ ቤትለም ነኝ። የዞትሮ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራም ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች ይተላለፉበታል። እንግዳዬ በድጋሚ ነው እዚህ የጋበዝኳቸው። በአገራችን የተከሰተውን ፖለቲካ ትኩሳት እዚህ ሊዳስሱልን የሚችሉ ሰው ናቸው። አቶ ታዬ ደንዳ የኦዲፒ የህዝብ ግንኙነት ዲፓርትመንት ኃላፊ ናቸው። በአገራችን ምን ተከሰተ፣ ወዴት አገሪቱስ ወዴት እየሄደች ነው የሚለውን የፖለቲካ ትንተናቸውን እንደዚሁም ደግሞ አቅጣጫቸውን ያስቀምጣሉ። እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። አታዬ እንኳን ደህና መጡ። እንኳን ደህና ቆያችሁ። በድጋሚ ነው የተገናኘ ነው። ጥሪን አክብረው እዚህ ድረስ ስለመጡ ለቃለ መጠይቅ በጣም አድርጌ አመሰግኖታለሁ። እንግዲህ ሰኔ 15 ቅዳሜ ምሽት በመፈንቅለ መንግስት ሙከራ ተደርጓል። በዚህም የትግል ጓዶቻችሁን እንዳጣችሁ ይታወቃል። የመፈንቅለ መንግስት ግራጋቢ እንደሆነ የቀጠረበት ሁኔታ ነው ያለው። ይህ መፈንቅለ መንግስት በእርሶ አረዳድ ምን እንደምታ ነበረው፣ እንዴት ይረዱታል? በዛ አካባቢ ያው ብዥታ እንዲፈጠር አንዳንዶች መፈንቅለ መንግስትም አይደለም የሚሉም አሉ። ግን እዛ አካባቢ መጥራት ያለባቸው ነገሮች አሉ። አንደኛ ያ ክስተት ሳይከሰት በፊት በዋዜማው ሲካሄዱ ሲደረጉ የነበሩ ነገሮች አሉ። በአንድ በኩል በዩኒቨርሲቲዎች ተማሪዎች እርስ በርስ በፌሮ እንዲደባደቡ የተሸረበ ሴራ ነበረ። በደብረ ብርሃን በኦሮሞና በአማራ ተማሪ መካከል፣ በአምቦ በወሊሶ ካምፓስ እንዲሁም በሌሎች ቦታዎች እንደዛ አይነት እንቅስቃሴ ሲደረግ ነበር። ያ ሁለት አላማ ነበሩ። ያን ማድረግ በአንድ በኩል ግጭቱ የብሔር መልክ ይዞ በየአካባቢው በጋራ የሚኖረው ህብረተሰብ ተነስቶ እንዲጨፋጨፍ፣ በሌላ መልኩ ደግሞ በመሃል አካባቢ የፌደራል መንግስቱንም ተቃላይ ኢንስቲትዩሽኖችን ይጠብቀ ነበርው የፌደራል ፖሊስ ጨምሮ በየአካባቢው እንዲበተንና በዛ አካባቢ ያው የሚደረገው ነገር ሲደረግ የሚከላከል ኃይል እንዳይኖር ታስቦ የተደረገ ነገር ነው። ሁለተኛ ነገር ከኑሮ ውድነት ጋር ተያይዞ ህብረተሰቡ እጅግ በጣም ተከፍቶ ራስ ወደ መንገድ እንዲወጣ፣ በዚህ ሀገር ውስጥ የሚመረቱ በሽንኩርት በድንች ሳይቀር በእጥፍ የሸቀጥ ዋጋ እንዲጨምር የተደረገበት፣ ሸቀጦች የተደበቁበት፣ የውጭ ምንዛሬም ከገበያ እንዲጠፋ ተደርጎ አጠቃላይ በደንብ የታቀደ ነገር መሆኑን የሚያሳይ ነው። ያ ብቻ ሳይሆን በሚዲያ ከዛ 2-3 ቀን ቀደም ብሎ ሲደረገ የነበረው ቅስቀሳ በአንዳንድ ሚዲያዎች በአስራት በኤቢኤን በዛ ሰፈር ያለው ጉዳት መገለል እጅግ በጣም የከፋ ስለሆነ ተደራጅተን መነሳት አለብን፣ መታጠቅ አለብን፣ መዋጋት አለብን የሚል ቅስቀሳ ሁሉ ሲደረግ ነበር። ይሄን ሁሉ አንድ ላይ ደምረን ስናይና እነ ዶክተር አምባቸውን የመሰሉ እነ አቶ ምግባሩን የመሰሉ አቶ ዘዜን የመሰሉ ጀግኖች ለዚች ሀገር አንድነት፣ እኩልነት፣ እዚች ሀገር ላይ ፍትሃዊ ተጠቃሚነት፣ የሁሉም እኩልነት እንዲሰፍን ሲሰሩ የነበሩ ሲታገሉ የነበሩ እነዚህ ላይ የሞት ፍርድ መወሰን እና ያ ብቻም ደግሞ ሳይሆን እዚህም በፌደራል ተቋማትም የተሞከሩ የታሰቡ ነገሮች ነበሩ። ከዛ ባሻገር ግን
ኢታማጆር ሹሙ በክቡር ጀነራል ሳይሬ ላይ የተደረገው ግድያ ያ ብቻ ሳይሆን ሌሎችም የታቀዱ ግድያዎች እንደነበሩ ይታወቃል። ይሄ ሁሉ አንድ ላይ ተደምሮ ይሄ መፈንቅለ መንግስት አይደለም ሌላ መልክ ነው የሙሉ ወገኖች አሉ። ግን ዞሮ ዞሮ የታሰበው ባቋራጭ የህዝብን የነጻነት የነጻነት ጉዞ ወደ ኋላ ለመመለስ በጉልበት ስልጣን ለመቆናጠጥ የታሰበ የተደረገ ነገር እንደሆነ ምንም ብዥታ የለውም ማለት ነው። በግልጽ መናገር የሚቻለው መፈንቅለ መንግስት ተደርጓል። ከላይ እስከ ታች ከመተማ እስከ ሞያሌ የተደረገ የተዘረጋ መዋቅር ነበር። ከዛም ባሻገር አንዳንዶች እንደውም ሀገር በእጃችን ላይ ፈርሳለችና ድረሱልን የሚል ለአንዳንድ ኤምባሲዎችም በውስጥ መስመር ጥሪዎች ሲደረጉ እንደነበረ ከዛም ባሻገር ደግሞ ከሶስት ቀን በኋላ የነኤገሌ መንግስት የለም ተብሎ ውስጥም ተራሊስትሮ ሳይቀር በዚህ ደረጃ የተወራበት ሁኔታ ስለነበረ በዚህ ጉዳይ ላይ ቢጂታል ለመፍጠር መሞከር ያው ለማለት ካልሆነ በስተቀር ጉዳዩ ይሄው ነው ማለት ነው። መልካም እንግዲህ በክልሉም ሆነ በፌደራል ይሄ ክስተት ክስረትን እንደሚያመጣ ይታወቃል። ይሄን ክፍተት እንዴት እንደት ሞሉ ታስባላችሁ? አንደኛ ይሄ ጉዳት ደርሷል። በጣም ምርጥ አመራሮችን አጥተናል። እንደ ሀገር እንደ ሀዲግ በተለይ ደግሞ ለአማራ ክልል ያንን ያው በሌሎች አመራሮች አሉ። በክልሉም የተሰጠ መግለጫ አለ። ማደግ የሚችሉ ያደጉም በአመራር ፑል ውስጥ በርካታ ሰዎች አሉ። እነዛን ወደፊት እናመጣለን ብሏል። ግን ዞሮ ዞሮ ትልቁ ጉዳይ ህብረተሰቡ በዚህ ጉዳይ ላይ ግልጽ ግንዛቤ እንዲኖረው ማድረግና ትግሉ የህዝብ መሆን በመሆኑ ይሄ የመጣው ለውጥ እስካሁንም የመጣው በአቅም በጠመንጃ በጉልበት ሳይሆን በሰላማዊ ትግል ህብረተሰቡ ፈልጎ ወዶ ዋጋ ከፍሎ ባዶጁን በዲሞክራሲያዊ መንገድ ያመጣው ስለሆነና ትግሉም የሱ መሆኑን በማስገንዘብ በቀየው በቀበሌው በወረዳው ህብረተሰቡ ነጻነቱን ይህንን ለውጥ ወደፊት ለመውሰድ በተቀናጀ አንድ በመሆን በሃይማኖት በዘር በብሔር ሳይከፋፈል ይሄ ለውጥ ከዚህ በፊትም በተለያየ ጊዜ ለውጦችን ሞክረናል። በ1960ዎቹ የኢትዮጵያ ተማሪዎች በንጉሱ ላይ በማመስ የፊውዳል ስርዓቱን ለመለወጥ ብዙ ታግሏል፣ ብዙ ቀስቅሷል። ግን ያ ነገር በታሰበው አቅጣጫ ሄዶ የታለመውን ውጤት አላመጣም፣ መንገድ ላይ ከሽፏል። ከዛም መማር ይኖርብናል እና አሁን የመጣው ለውጥ ወደ ኋላ መመለስ የለበትም። ኢትዮጵያ ዲሞክራሲያዊት መሆን አለባት። ኢትዮጵያ የተስፋ ምድር መሆን አለባት። ኢትዮጵያ ለሁሉም ኢትዮጵያውያን እኩል የምታኮራ እኩል የምታኖር ለሁሉም ተስፋ ለሁሉም መኩሪያ እንድትሆን ማድረግ ይኖርብናል። ያንን ለማድረግ ደግሞ የሁሉም ተሳትፎ ይጠበቃል። በዚያው ቆሃን ሚዲያውም በኃላፊነት መስራት አለበት፣ ህብረተሰቡ መሳተፍ አለበት። እኔ ምን አገባኝ ሳይሆን በዚህ ጉዳይ ይመለከተኛል። የጀመርነው ለውጥ ዋጋ የተከፈለበት ነው። ልጆቻችን የሞቱበት አካላቸውን ያጡበት ነው ብሎ ያንን ለማደናቀፍ የሚሞክሩትን ሀይ ማለት አለበት። ይህንን ካደረግን ኢትዮጵያ ብዙ ምሁራን አላት፣ ኢትዮጵያ ብዙ አመራሮች አሏት። አንድ አራት አምስት ሶስት
በዚህ ደረጃ ጉዳት በመድረሱ ቤታችን ባዶ የሚሆንበት ሁኔታ አይፈጠርም ለማለት ነው። መልካም። እንግዲህ ከመንግስትም ራሱ በሚዲያዎች ግራጋቢ መግለጫዎች ሲወጡ ነበር እስከ አሁንም ድረስ ምንድን ነው ይሄ ምክንያቱ? ለዚህ ሁሉ የተወዛገቡ ሰዎች ይወዛገባሉ፣ ሚዲያው ደግሞ ባሰውኑም አሁን እርሶ ጠቆም ስላደረጉ ነው ስለ ሚዲያ ሚዲያውም ደግሞ የመንግስትን አካላት የተቋማት እየጠቀሰ ግራጋቢ መግለጫዎችን ያወጣል። ምን ያ እሱ አካባቢ አሁን የሚታነሽው ጉዳይ የሚዲያው ችግርም አይደለም፣ ችግሩ ከዛ በላይ ነው። ባለፈው እኔም የተሰጠውን መግለጫ ተከታትያለሁ። በመርማሪ ግብረ ኃይል ያ ነገር መፈንቅለ መንግስት ስለመሆኑ ለማስረዳት የቀረቡ ማስረጃዎችን አይቻለሁ። ከዛ በላይ ጠንካራ ማስረጃዎች አሉ። ብዙ ነገር ከዋዜማው ከዛም በኋላ ከግድያው ሁኔታ ብዙ ነገር መረዳት ይቻላል። የተያዙ እና በምርመራ የተደረሰባቸው የዛ መረብ አካል ሆኑ ብዙ ሰንሰለቶች ተይዟል፣ ታውቋል። ይሄ ሁሉ ይያለ ግን ከጉዳዩ ጋር የማያያዙ ነገሮችን ያንን ለማስረዳት ያቀርቡ እንትኖች አሉ። ያ ደግሞ ያው የውስጥ አርበኛ መኖሩን የሚያሳይ ነው። ያ አካል ራሱ በዛ ደረጃ በወረደ መልኩ ምናልባትም ይሄ ህብረተሰብ በአንድ በኩል ያው ብዥታ መፍጠር ስለተጀመረ ያንን ብዥታ ለማባባስ ሆን ብሎ ያንን የሚሰራ አካል እዛ አካባቢ ምናልባትም ከመፈንቅለ መንግስቱ ሙከራ ጋር እሱም ሼር ሊኖረው ስለሚችል እዛም አካባቢ መንግስት ትኩረት አድርጎ ይመረምራል። እነዚህ ሰዎችን ያዋቀረው ኮሚቴውን ያዋቀረው መንግስት ራሱ አይደለም እንዴ? መንግስት ራሱ ነው። ግን ችግሩም እኮ የተፈጠረው ከመንግስት ከራሱ ውስጥ ነው። እዛም አካባቢ ያንን የፈጠረው ጀነራል አሳምነው እኮ የአማራ ክልል የጸጥታ ቢሮ ኃላፊ ነው። ሌሎችም በዛው ስር በኃላፊነት የነበሩ ናቸው። ሶ ያመረብ ወደዚህም ወደ ሚዲያውም እንደገና ወደ መርማሪውም ሊገባ የሚችልበት ሁኔታ አለ። ምርመራው ግን እየተጣራ ነው። አንዳንዶች እንደውም በዛው ሰበብ ተጣርተው እየወጣ ያለ መረጃ አለ ማለት ነው። ይሄ መረጃ እንግዲህ ሲወጣ ከዚህ ጉዳይ ሳንወጣ ይሄ መረጃ ሲወጣና ምናልባት መፈንቅለ መንግስቱን በትክክል ማይዳሰሰው ይሄ መረጃ ሲወጣ ሰዎች እንዳሉት የውስጥ አርበኞቹ ብቻቸውን ነው ወይ የሚያወጡት? ለመንግስት ሹማምንቶች፣ በላዮች ወደ ሚዲያ ከመውጣቱ በፊት ሳይገመገም ሳይታይ ነው ወይ እንዲያው ለሚዲያዎች ስርጭት ለሚውለው ብዬ ነው። ያው እኮ ነው አሁን አንዳንድ ኃላፊነት ለሆነ ኃላፊነት ሲሰጥ በአንዳንድ ሁኔታ ነገሮችን በዛ ልክ የመመዘን ምናልባት ተሰርቶ የመጣ ኔጌቲቭ ላይ መስለው ይችላል። ኢምፕሊኬሽኑን መረዳት በዛ ደረጃ ምንድነው ሌላ የተካተተ ነገር አለ ወይስ የለም? ምክንያቱም የሚዲያ ሰዎች የምርመራው አካል አይደሉም። ሶ በዛ አካባቢ ነው መዳሰስ ያለበት። ግን ችግሩ በአንድ በኩል ከዛ ጋር የሚያያዝ ነገር ነው ማለት ነው፣ ያንን ኢምፕሊኬሽን የመረዳት። ሌላው ደግሞ ሆም ብሎም እዛም አካባቢ ሚዲያውም አካባቢ ገምጋሚውም አካባቢ ምናልባት የሚኖር ነገር ይኖራል ማለት ነው። መልካም። እንግዲህ ለኢትዮጵያ ፖለቲካ ቅርብ ናቸው የሚባሉት ሄርማን ኮን የሰጡትን በዚሁ በመፈንቅለ መንግስት ዙሪያ ላይ የሰጡትን አስተያየት እርስዎ እንዴት ያውታል? በእርግጥ ግልጽ መሆን ያለበት
حزب عند حزب مفرج يلبثم حزب عند حزب يا بوليتيكان አካሄድ አውቆ አንዱ ሌላው ላይ ጫና ለማሳደር አንዱ ሌላውን ለማፈን አንዱ በሌላው ላይ የበላይነት ለማግኘት የሚጥርበት አጋጣሚ የለም ሆኖ ማቅም ወደፊትም ሊሆን አይችልም حزب እንደ حزب ግን በአንድ حزب ስም የሚነግድ ወይም ከአንድ حزب የሚወጣ የፖለቲካ ኤሊት ግን በዛ ደረጃ በተባለው ልክ ሊያደርግ ይችላል በአንድ ህብረተሰብ ስም እየነገደ የበላይነት በሚመስል መልኩ መንቀሳቀስ ይችላል አንዳንዶች የሚያነሱት ኢትዮጵያ ችግር የጀመረው ከ27 28 አመት በፊት ነው ከዛ በፊት ያው ኢትዮጵያ ገነት የሆነች አይደል እንትን ብሎ ለማንሳት የሚፈልጉ አሉ ግን አይደለም ከዛ በፊትም ችግሮች ነበሩ በፊውዳል ስርዓቱ ምናልባትም ከ27 አመት በኋላ ከሆነው በላይ የከፋ የኢኮኖሚ ዶሚኔሽኖች የፖለቲካም አንዳንድም አንዳንድ ብሔር ብሔረሰቦች ራሳቸውን እስኪክዱ የስድብ ስምም ወጥቶላቸው በዛ ደረጃ ስማቸውን እንዲለውጡ ብዙ ግፊቶች ሲደረጉ ነበር ሰው ምንም ችግር አልነበረም ከዛ በፊት ወደ ኋላ ሄደን እሱን ታሪክ መኖር የለብንም ወደፊት መሄድ አለብን ይሄ ግልጽ ነው ግን ከዛ ወደዚህ ብቻ ነው እንጂ ከዛ በፊት ምንም ችግር አልነበረም ሜዳ ነው ሁሉ ሜዳ ነው የነበረው እኩልነት ነው የነበረው የሚባል አካሄድ ግልጽ አይደለም ትክክልም አይደለም ግልጽ መነጋገር አለብን ችግሮቻችንን መፍታት አለብን የኡናታዎች ላይ መተማመን ይኖርብናል ማለት ነው አሁንም ቢሆን በያኔ የነበረው ምንድነው አንዳንዶች አው ይገለ የሰውነት መለኪያ ነው የሰውነት መለኪያ ይገለ ነው የነ ይገለ መንግስት የሚመራ ከሆነ የሚገዛ ከሆነ እግዚአብሔርም አይፈልግም አይፈቅድም ሀገር ሊበተን ይችላል ተብሎ በቤተ እምነት ድረስ የሚሰበክበት ዛሬ በአንደኛ ክፍለ ዘመን ያለፈው እንትን በዚህ ደረጃ አለ እነ ገሌ ትምህርት ቤት የሚሄዱት ገሌን ለመሆን ነው የሚባል ምናልባትም እነ ገሌ ኢትዮጵያን ስለፈጠሩ በዛ ደረጃ እንደ አምላክ መመለክ አለባቸው ተብሎ በዚህ ደረጃ ጊዜ ያለፈበት የሻገተ አስተሳሰብ የሚያራምዱ ሰዎች ዛሬም አሉ። ኢትዮጵያ ውስጥ እኩልነትን አንድነትን ሰላምን ከመስበክ ይልቅ የሰው በትንንሽም በትልልቅም ጉዳዮች ጎራ ተከፋፍሎ እንዲባላ የሚቀሰቅሱ አሉ። ያለ የሌለ ፕሮፓጋንዳ የሚነዙ አሉ። ሰው ከዚህ ላይ ቆመን ያድርግት የተደረገው መቼም ያው ምድር ላይ ገነት ለመገንባት አይደለም ዶክተር አምባቸውን ጀነራል ሳሪን የተገደሉት ለምንድን ነው ኢትዮጵያ ወደ ዲሞክራሲ ያመራች ባለችበት ሁኔታ የፖለቲካ መሄዳሩ እየሰፋ በመጣበት ሁኔታ የሚዲያ ነጻነት በዚህ ደረጃ በሰፋበት ሁኔታ ሁሉም ሐሳቡን ይዞ ገበያ ላይ መቅረብ የሚችልበት ሁኔታ በተፈጠረበት ጊዜ ያንን በጠመንጃ በጉልበት ለማድረግ መሞከር አንደኛ የሐሳብ ሊገዛ እንደማይችል በኢትዮጵያውያን ሊሸመት እንደማይችል ስለታወቀ ሶ ያንድን ቡድን ያንድን ኤሊት ቡድን ያውን ቡድኑ ራሱ ሐሳቤ በውድድር ሊያሸንፍ አይችልም ብሎ አምኖ ወደ ጉልበት የዞረበት ይሄ ሲደረግ ማለት ያው ቅድም ባነሳውልሽ የሆነ መልካም ነገር ለማድረግ አይደለም ማለት ነው የሆነ የደከመ የዘቀጠ አስተሳሰብ በህብረተሰቡ በህዝቡ ላይ
ለመጫን የታሰበ የታቀደ መሆኑን ያሳያል ማለት ነው። እንግዲህ ለውጡ ከደስታ ትኩሳት ከብሽሽቅ ከፈንጠዝያ አልፎ አሁን ስጋት ሆኗል። ብዙ ሰዎች የሚሰጉበት የሚደነግጡበት ምናልባት የለውጥ ይቀጥላል አይቀጥልም ይችላሉ አይችሉም የሚለው ነው። ምክንያቱም የተማሾሹ ምንም ያክል በትልቅ ስልጣን ትልቅ መከላከያን ሚያዝ ሰው በተፈቀደው ወይተገደለበት ሀገር ሆነ ኢትዮጵያና እርሱ እንዴት ይረዳሉ? ይሄ ለውጥ ይዘልቃል ይሄዳል ወይስ ተደነቀቅፎ ልክ ከዚህ በፊት የተለያዩ አብዮቶች እንደተጠለፉት በሚዲያ ይቀር? የብዙ ሰዎች ስጋት ነው ይሄ። አይ በጣም ጥሩ ነው። ስጋቶች መኖራቸው አግባብ ነው። ግን ደግሞ ይሄ ለውጥ ሊቀለበስ እንደማይችል ያሁኑ ፈተና ትልቅ ማሳያ ነው። አሁን የደረሰው ፈተና ከዚህ በላይ የከፋ ፈተና ሊመጣ አይችልም። ወደፊትም ፈተናዎች ይኖራሉ ግን ከዚህ የከፋ ፈተና ሊመጣ አይችልም። ብዙ ፈተናዎች ተመክሯል ከዚህ በፊትም ያው ቤተ መንግስትም ሰራዊት ሄዶ ነበር እሱም እንትን ብሏል። በተለያየ ቦታ የሃይማኖት ግጭቶች እንዲፈጠርና የሃይማኖት ጦርነት እንዲነሳ ተደርጎ ነበር ከሸፈ። የብሔር ግጭት የብሔር ጦርነት እንዲኖር ተደርጎ ነበር ከሸፈ። ከዛ የከፋው ግን መከላከያው እርስ በርሱ እንዲበተን እንዲበላላ ከሁሉም በላይ ደግሞ የዚህች ሀገር የሉዓላዊነት መመኪያ የሆነው ሰራዊት ተበትኖ ይሄ ሀገር ምናልባትም ለሌላ ለሩቅ ጠላት እንዲጋለጥ የተደረገበት ሁኔታ ነው የነበረው። አላማው በጣም ትልቅ ነው። ማን ነው ይሄን የሚያርገው? ያው የታማጆር ሹሙን መግደል ማለት ሌሎች ግድያዎችንም ማቀድ ማለት ምን ማለት ነው? ሰራውቱ አንደኛ በብሔር ይዘው እርስ በርሱ ከዛም ደግሞ ኮንፊውዥን ውስጥ ወድቆ የአመራር ሰንሰለቱ በዛ ደረጃ ተበጣጥሶ ችግር እንዲፈጠር ነው አላማው የነበረው። ያ ሁሉ ግን ሆኖ ሰራውቱ በአንድነት ያም ጉዳት ደርሶ በዛው ልክ እንደውም ተጠናክሮ አንድነቱን አጠናክሮ የሀገሪን ሉዓላዊነት የሀገሪን ዳር ድንበር ብቻም ደግሞ ሳይሆን ውስጣዊ ግጭቶችንም ለመቆጣጠር አሁንም በጠንካራ አቋም ላይ መሆኑ ይሄ የሚያሳየው ምንም አይነት ከዚህም በላይ ትንኮሳ ከዚህም በላይ አደጋ ቢመጣ ተቋቁመን ማለፍ እንደምንችል የሚያሳይ ነው። ከዛ ባሻገር ግን ይሄ ለውጥ እንዲደናቀፍ በተለያየ የመንግስት መስሪያ ቤቶች ውስጥ ሳይቀር ስራን በማስተጓጎል ህዝብን በማመላለስ እንዲሰላች እንዲወጣ የሚንሰማው እነዚህ የሚሰሩት ለውጡን ለማደናቀፍ ነው። ስለዚህ መታገስ አለብን። ህብረተሰቡ ነው የሚለው ለውጡ የሱ መሆኑን ያውቃል። የኢትዮጵያ ህዝብ ለዘመናት የናፈቀው ነጻነት የመጣለት ስለሆነ በውስጥም በውጭም ጫና ቢደረግ የለውጡ ባለቤት የኢትዮጵያ ታላቁ ህዝብ እንደመሆኑ ይህን ለውጥ ወደ ኋላ የሚመልስ የለም ሊመለስም አይችልም። የጸጥታ መዋቅሩ አቅሙን እየገነባ ሪፎርሙንም እያሰረጸ ራሱን እያሻሻለ እያበቃ እየመጣ ስለሆነ ይህንን ሪፎርም ይህንን ለውጥ የመጠበቅ አቅም ላይ ደርሷል። ከዛ ባሻገር ይሄ ለውጥ በጎረቤት ሀገራት እነ ኬንያ እነ ጅቡቲ ኤርትራ ሳይቀር የዚህ ለውጥ ትሩፋት ተጠቃሚዎች በመሆናቸው ጎረቤቶች ይደግፉታል ይወዱታል። ጠላት የሚባል የለም። ይህን ለውጥ ለማደናቀፍ በዛ ደረጃ የሚንቀሳቀሱበት ሳይሆን የሚደግፉ ናቸው። ከምስራቅም ከምዕራብም በዓለም አቀፍ ደረጃ እውቅና ያገኘ ድጋፍ ያለው ዓለምን ያስደመመ እንደ ሞዴልም የሚታይ ለውጥ ነው። ስለዚህ
በትናንሽ መፍጨርጨሮች ወደ ኋላ የሚመለስ አይደለም። ይሄ አሁን የጀመር ነው። ኢትዮጵያ ብዙ ችግሮች አሉባት፣ ብዙ ችግሮች አሉባት። ከደህንነት ጀምሮ ከድንቁርና ጋር ተያይዞ ብዙ ችግሮች አሉብን። የዚህ ሁሉ ችግር መፍትሄው አገራችንን ዲሞክራሲያዊ ማድረግ ነው። ይሄ በዚህ ላይ ሁሉም መተማመን ይኖርበታል። ህብረተሰቡም እያመነ መጥቷል። ሶ ሐሳባቸው የማይሸመት አንድን ወገን የበላይ ሌላውን አሽከር ለማድረግ የሚፈልጉ እየተገለሉ ተነጥረው እየወጡ ገዢ ሐሳብ አሸናፊ ሐሳብ ያላቸው ሰዎች፣ ቡድኖች፣ ፓርቲዎች ወደፊት እየመጡ እቺን ሀገር ወደፊት ይወስዷታል። ይሄ ወደ ኋላ ሊመለስ አይችልም፣ በፍጹም ሊሆን የማይችል አሁን ከመቼውም በላይ መሬት ረገጠ ሂደት ስለሆነ በዚህ ደረጃ ህብረተሰቡ ህዝቡ ባይሰጋ ጥሩ ነው። ግን ይሄ ዝም ብሎ የተኛ ማለት አይደለም። በየቀበሌው ምንድነው ያለው? በየመስሪያ ቤቱ የዚህ ለውጥ ደጋፊ የሆነ ሰው ምንድነው በሱ አጠገብ እየተሰራ ያለው? ለዚህ ለውጥ ወደፊት መሄድ ነው ወይስ ወደ ኋላ እንዲመለስ ነው እየተሰራ ያለው? ሰላሙን መጠበቅ አለበት። አንድነቱን ከምን ጊዜውም በላይ ከግራም ከቀኝም የሚናፈሰውን የበሬ ወለደ ወሬ እሱን ምናልባትም አንዳንዴ የሚባል ነገር አለ። በተጨባጭ መሬት ላይ ካለው ይልቅ በጆሮአችን በየቀኑ የሚመጣው በፌስቡክ በየቀኑ የሚናያቸው ነገሮች ከባባዶች ናቸው። በእንትንም እስከነ አባባሉ ጦር ከፈተው ወሬ የፈተው የሚባል አለ። ያ ብቻም ሳይሆን ውሸት ሲደጋግም ተደጋግሞ ቢወራ እውነት ይመስላል የሚባል ብሂል አለ። ሶ ህብረተሰቡ ራሱን ከእንደዚህ አይነት ብዥታዎች በመጠበቅ የኢትዮጵያን የወደፊት ጉዞ፣ የኢትዮጵያን ክብር፣ የኢትዮጵያን አንድነት፣ የኢትዮጵያን ዲሞክራሲ ሁሉም ባያለበት መደገፍ ይኖርበታል ማለት ነው። መልካም። እንግዲህ በዚህ ለውጥ ጉዳይ ላይ የሚያወርሶ ያው ምስክር ነው ብዬ አምናለሁ። ምክንያቱም በዚህ ትግል ውስጥ በርካታ ጊዜ ሲታሰሩ፣ ሲፈቱ፣ ትምህርቶን ሲቀጥሉ፣ ሲያቋርጡ ብዙ ውጣ ውረዶችን እንዳሳለፉ አውቃለሁ። ያው ለውጡንም በቀላሉ እንደ ሌላው ሰው በቀላሉ ላይመለከቱ ይችላሉ፣ ወይም ደግሞ በውስጥ አርበኞች እንደነበሩ ሰዎች አይነት ትርጓሚ ላይ ሰጦት ይችላል። ደርሶ በግድ እንደሚሰማኝ ለህይወቶት ካሳለፉት ነገር የተነሳ ካሳለፉት ትግል የተነሳ ነገር ግን እንግዲህ ፍትህን ማስፈን በመሬት ላይ አልተቻለም። ባለስልጣኖቹ ሹመምቶቹ ይናገራሉ፣ ሰውም ይሰማል፣ ተስፋ ያደርጋል በየጊዜው። ነገር ግን መሬት ላይ ፍትህ የሚባለው ነገር አልሰፈነም። ፍትህን ማስፈን አልቻላችሁም። ኃይል መጠቀም ባለባችሁ ጉዳይ ላይ ነገሩ እዚህ ከመድረሱ በፊት ነገሩ እንደዚህ አይነት ትዝታ ይዞ ከማስቀመጡ በፊት እናንተ እንግዲህ ጠቅላይ ሚኒስትሩ ቀደም ብለውም እንዳሉት ያው መግደል መሸነፍ ነው የሚለው ንግግራቸው ይዟቸው አስሯቸው ሊሆን ይችላል። ነገር ግን ፍትህን በማስፈን ደረጃ ከፍተኛ የሆነ ክፍተት አሳይታችኋል። ይህም ያው በልኩ መታየት ያለበት አባባል ነው። በአንድ በኩል ነጻነትን እየተለማመድን ነው። ለረጅም ጊዜ በአፈና የነበረ ህዝብ ነው እና የመብቶቹንና የግዴታዎቹንም ድንበር ያልተገነዘበ ብዙ ነው። ሁሉም ነው ባይባልም በዚህ ደረጃ አለ። ሶ የዲሞክራታይዜሽን ፕሮሰሱ የመጀመሪያውም ነገሮችን ክፍት ማድረግ ነው። ክፍት ተደርጓል። በዛ ውስጥ ተጫዋቾች ገብተው እንዲጫወቱ የመሰላቸውን ሀሳብ እንዲያቀርቡ ተደርጓል። ሶ ነጻነት መልቀቁ አስፈላጊ ነበረ፣ ተደርጓል ማለት ነው። በዚያም በትንሹም በትልቁ ጣልቃ በመግባት
ሰዎች እንዳይበረግጉም ስጋት ስለነበረ አልተደረገም። ያ በልክ ነው ወይስ የሚገለው ነገር አለ የሚለው ነገር መገምገም ይኖርበታል። ግን አንድ ነገር ክሊር መሆን አለበት፣ ግልጽ መሆን አለበት። ነጻነትን እንፈልጋለን። ይሄ ነጻነት ደግሞ ነጻነት ሆኖ መቀጠል የሚችለው ራሱ ነጻነትን ከነጻነት መጠበቅ ሲችል ምን ማለት ነው? አንድ ሰው ነጻነት ያስፈልገኛል አለ ከተቀበለ የሱ ነጻነት ድንበር ከሌለው የሌላውን ነጻነት ይዳፈራል። እኔ እጄን ማስረዘም እችላለሁ ግን እስከየት ነው? የሌላውን አይን መውጋት የለብኝም። እኔ መናገር እችላለሁ የሌላውን ክብር መንካት የለብኝም። በዚህ ደረጃ ነጻነት ድንበር ሊኖረው ይገባል። ድንበር ከሌለው ራሱ ነጻነት ነጻነትን ያጠፋል ማለት ነው። ሰው መንግስት በዚህ በኩል ህብረተሰቡ ራሱ ጠይቆ የህግ የበላይነት መስፈን አለበት። ሰው ነጻነትን ኤክሰርሳይዝ ማድረግ ያለብን መጠቀም ያለብን በህግ ማዕቀፍ ውስጥ መሆን አለበት። ህብረተሰቡ ይህንን ይገነዘባል፣ ያውቃል። መንግስት የህግ የበላይነትን ያስፈንልን እያለ እየጠየቀ ነው። ግን በዚህ ውስጥ በአንድ በኩል መንግስትን ቅድም ከዚህ በፊት ወደ ለምር ነው አምባገነንነት ለመመለስና ያው ለውጥ የለም ብሎ በለክሶ በኩነኔ መኖር የሚፈልግ ቡድን አለ። በሌላ በኩል ደግሞ በዚህ ቀዳዳ ቅስቀሳ አድርጎ በአጭር ጊዜ ወሬ በአጭር ጊዜ ፕሮፓጋንዳ ስልጣን መያዝ የሚፈልግ ማለት ሶ ይሄንን መንግስት እያመጣጠነ መሄድ ኖርበታል። አንድ ከዛ ባሻገር ከዛ በላይ ግን ክስተት የትም ይከሰናል ማለት ነው። የሆነው ክስተት ነው። ጠቅለል ባለ መልኩ የኢትዮጵያን ሰላም የኢትዮጵያን አንድነት በብዙ ሁኔታዎች ቅድም ባነሳውልሽ መሰረት ብሔርን መሰረት ያደረገ ግጭት እንዲኖር ከጫፍ እስከ ጫፍ ቅስቀሳ ሲደረግ ነበረ። ያ በሚዲየም በመሬት ላይም በስብሰባም በክልሎች ግንኙነትም ያንን ለመቀልበስ ተችሏል። በሃይማኖት ዙሪያ የተደረጉ ቅስቀሳዎች አሉ። በተለያየ ቦታ ክርስቲያን ከሙስሊሙ ጋር እርስ በርሱ እንዲባላ የተደረገ የተቀሰቀሰ የተፈበረከ ወሬ ነበር። እሱን ወደ ኋላ በመቀልበስ መንግስት ብዙ ሰርቷል፣ ግንዛቤን በመፍጠር ከዛም በዘለለ ደግሞ ያንን ለማድረግ የመከሩ በተጨባጭ ወደ ወንጀል በወንጀልነት ሊያስጠይቅ የሚችሉ ድርጊት ውስጥ የገቡ ደግሞ እነዛን ተጠያቂ በማድረግ መንግስት የሀገሪቷን አንድነት የሀገሪቷን ሰላም የሀገሪቷን ደግሞ ዲሞክራሲ ወደፊት ለመውሰድ ብዙ ስራ ሰርቷል። ስራ እየሰራ አጠቃላይ ሪፎርሙ ያው ከውስጥም ከውጭም ሪፎርም ውስጥ ችግሮች ያጋጥማሉ። ይሄ ሪፎርም በኔ ላይ ነው የመጣው ስለዚህ መሬት መውረድ የለበትም ብሎ ውስጥ ሆኖ ለማደናቀፍ የሚንቀሳቀስ አለ። ውጭ ሆኖ ደግሞ ከዛ ጋር ተሳስሮ ያንን ወደ ኋላ ለመግፋት የሚፈልግ አካል አለ። ሶ እነዚህን ሁሉ በመቻል መንግስት ገፍቶ እዚህ አምጥቷል። ከሁሉም በላይ ግን ህብረተሰቡ እያደረገ ያለው ድጋፍ እየሰጠ ያለው ድጋፍ በጣም የሚደነቅ ነው። አሁንም ቢሆን የህግ በላይነትን ከማስፈን አንጻርም ፍትህን ከማስፈን አንጻርም ሁሉ ነገር በአንድ ጀንበር አይሆንም። ተቋማትን እየገነባን ነው። በተለይ የፍትህ ተቋማትን ከፍርድ ቤት ጀምሮ መዋቅሩ አሰራሩ ሁሉ እንዲሻሻል የጠቅላይ አቃቢ ህግ አሰራር፣ የፌደራል ፖሊስ አሰራር አወቃቀር ብቃት መገንባት፣ በዛ ደረጃ ብዙ ስራዎች እየተሰሩ ስለሆነ የጸጥታ አካላትንም መከላከያውንም ጨምሮ ብዙ የተሰሩ ስራዎች አሉ። እነዛ ስራዎች ባይሰሩ አሁን የተደረገው ሙከራ ትንሽ አይደለም። አደጋው አላማውም ሩቅ ስለነበረ ባልከሸፈ ነበር። ስለዚህ ያው ሪፎርም እንደ ሪቮሉሽን
አንድን ነገር ሙሉ በሙሉ ነቅሎ ሌላ ቦታ ጥሎ አዲስ ነገር አምጥቶ መተከል አይደለም። እዛው አከባቢ ያው ግዜ እየጠበቁ በህደት እያሻሻሉ እየቀየሩ አንዱን እየያዝወጡ ሌላውን እየያዝገቡ ያለውንም የነበረውንም እየጠበቁ አዲስንም እያመጡ በዛ ደረጃ ማህር ነው። ይሄ ደግሞ ለኢትዮጵያ በጣም አስፈላጊ ነው። ከዚህ በፊት በለውጥ ምክንያት ብዙ ክሳራ ደርሶብናል። በንጉሱ ዘመን የተገነቡ ብዙ ተቋማት ነበሩ። ፍርድ ቤትን ጨምሮ በጣም የተገነቡ የህግ ኮዶች ብዙ ነበሩ። የመጡ ነገሮች ደርግ ሲመጣ እነዛን በሙሉ አጥፍቶ አንድ ብሎ ነው የጀመረው። ያለ ሀገር ኮስት ነው መሻሻል አለበትን እያሻሻልን መቀየር አለበትን እየቀየርን መቀጠል ያለበትን ደግሞ ያስቀጠልን መሄድ ነበርብን። ብዙ ርቀት መሄድ እንችል ነበር። በዛ ምክንያት ብዙ ክሳራ ምሁራንን ሳይቀር አተናል። በዛ ጊዜ እነዛ የኃይሌ ስላሴ 60 ሚኒስቴሮች በአንድ ጊዜ የሞቱት በዚህች ሀገር ሀብት የተማሩ ነበሩ። በዚህች ሀገር ሀብት የተማሩ ነበሩ። በጣም ምሁራን ነበሩ። ያጠፋቸው ጥፋቶች ይኖራሉ፣ ግን ደግሞ ከዛ ባሻገር ለዚህች ሀገር ሊያበረክቱ የሚችሉት ብዙ በርካታ ጠቃሚ ነገሮች ነበሩ። በዛ ደረጃ ተደምስሶ መጥፋት ለሀገር ክሳራ ነበር። በደርግም ሲወድቅ በዛው ልክ በተለይ መከላከያው መበተኑ ለዚህች ሀገር ትልቅ ጉዳት ነው። መሻሻል የነበረበትን ማሻሻል፣ ምክንያቱም በዚህ ሀገር ሀብት ነው የሰለጠነው፣ በዚህ ሀገር ሀብት ነው የኖረው። ብዙ ወቅት እዛ ውስጥ ነበር ከመከላከያ አንጻር። እንደውም በዚህ አምቦ ያለው ማን ነው የመከላከያ ኢንጂነሪንግ አለ እዛ አካባቢ፣ ብዙ እንትኖች ተጀምሯል። እነዛ ነገሮች በዛው ቢቀጥሉ ይሄን እና ኢራን ያሉበት ደረጃ ሌላ እንኳን ባይሆን እነዛ ደረጃ እንደርስ ይሆናል። ሶ ያንን ኢንስቲትዩሽን እንዳለ ማጥፋት በጣም በጣም አስቸጋሪ ነበር። በጣም በጣም ጉዳት ነበር ሀገር ማለት ነው። በትምህርት ደረጃ በኃይለ ሥላሴ የነበሩ የትምህርት ኳሊቲ ማረጋጋጫ መንገዶች በጣም ጠቃሚዎች ነበሩ። እነዛ መቀጠል ነበረባቸው፣ አልቀጠሉ። ብዙ ነገር ተደምስሶ ጠፍቶ በአዲስ ነው የተተካው። ያ ብቻም ደግሞ ሳይሆን በዚህ ደርግ ሲወድቅም በዛው ልክ እንዳለ የነበረው ጠፍቶ አዲስ ነው የመጣው። ያ ነገር ትምህርታችንን አዘቅጠው ወደዚህ ቅጠት ነው የወሰደው። ምን ማለት ነው ይሄ? በኃይለ ሥላሴ ዘመን ተማሪዎች በብሔር ሳይለዩ በሃይማኖት ሳይለዩ በጋራ ዓላማ አቀፋዊ ሁኔታዎችን በመገንዘብ ስለ አርሶ አደሩ መብት፣ ስለ ሰራተኛው መብት አይደለም ስለ ኢትዮጵያ ብቻ ዓለም አቀፍ ትግል ሲያደርጉ ነበር። አሁን አንዱ ተማሪ እዚህ ከፊቼ የመጣው እና ከደብረ ብርሃን የመጣው እዛ ጋር በፌሮ ይደባደባል። አንዱ ሌላው ስለማን ነው የሚያወራው? ስለምንድን ነው የሚያወራው? ትምህርታችን የት ነው? የሚያስተምረውስ ምንድን ነው? የምንማርበት ተቋሚስ ምንድን ነው? የሚገርምሽ ደብረ ብርሃንም ይጃለው ከአቶ ንጉሱ ጥላሁን ጋር ነው ይሄን ወዛ ችግር ተፈጥሮ በተማሪ መካከል። ፊችም ደግሞ ባለፈው ይጃለው እዛ ያለው ተማሪ በብሔራችን ወጥ ሲቀዳ ያዳላል። ወጥ የተማረ ነው። ግሬድ ሲሰጥ በብሔር ነው። ይሄ ተማሪ ምን ያህል አውቋል? በጭንቅላቱ ምን ያህል ይዟል? ምን ያህል ችግሮችን ይረዳል? ምን ያህል ደግሞ ለችግሮች መፍትሄ መስጠት ይችላል? አይደለም። ይሄ ሰው የመጣው ከየት ነው ተብሎ ኤ፣ ይሄ ሰው የመጣው ከየት ነው ተብሎ ሲ፣ ወይም ከዛ በታች የሚሰጥበት አጠቃላይ የዘቀጠ እንትን ውስጥ ወርቅናል። ሶ አሁን ምንድነው ማድረግ ያለብን? ምንድነው ያለን መልካም ነገር ማየት አለብን። እነዛን ማስቀጠል ነው። ምንድነው ደግሞ ያሉን መጥፎ አመሎች? እነዛን ደግሞ ማስወገድ ነው። በዛ ደረጃ በሪፎርም ነው መሄድ ያለብን። ያ ከሆነ ነው ሀገራችን ወደፊት መሄድ የምትችለው። ሶ ሪፎርምን በዚህ ልክ
ህብረተሰባችን ህዝባችን መረዳት ይኖርበታል ማለት ነው። በዚህ ደረጃ ከተረዳን ወደፊት መሄዳችን ምንም ጥርጥር የለውም እናሸንፋለን ማለት ነው።